ሰላም እንዴት ናችሁ? አሁን የምናይ ኤችቲኤምኤል ታጎችን ነው ማለት ነው። ከምን እንጀምራለን? ከሄዲንግ እንጀምራለን። ሄዲንግ ታግስ ኤችቲኤምኤል ሀዝ 6 ሌቭልስ ኦፍ ሄዲንግ ከኤች1 ጀምሮ ከሄዲንግ 1 ጀምሮ ማለትም እስከ ሄዲንግ 6 ያሉት ናቸው። ዋይል ዲስፕሌይንግ ኤኒ ሄዲንግ ብሮሰር አድስ ዋን ላይን ቢፎር ኤንድ ዋን ላይን አፍተር ዘ ሄዲንግ። ሄዲንጎችን እንትን በምትሉበት ጊዜ በምትጠቀሙበት ጊዜ ከፊት ከኋላ ከላይም አንድ ላይን ክፍት ቦታ ይኖራል፣ ከታችም አንድ ላይን ክፍት ቦታ ያደርጋል ማለት ነው። ብሮሰራችን ይጨምራል ማለት ነው። እዚህ ጋር እንደምታዩት ዶክ ታይፕ ዶት ኤችቲኤምኤል የሚል አለ። ልክ ደግሞ ሌላ የምትረዱት ነገር ይኸው ሄዲንግ 1 ሄዲንግ 2 ሄዲንግ 3 እያለ ስታዩት ሄዲንግ 6 እየቀነሰች ትሄዳለች። ሄዲንግ 1 ትልቅ ነው። ስለዚህ ልክ አሁን ኤ4 ፔፐር ስትሉ ትንሽ ናታ፣ ኤ3 ስትሉ እየተለቀ ይሄዳል፣ ኤ2 ስትሉ ኤ1 ስትሉ እየጨመረ ይሄዳል። ልክ እንደዛ ይሄም ከአንድ የተባለው ትልቁ ነው ማለት ነው። እና እዚህ ጋር ዶክ ታይፕ ኤችቲኤምኤል ያለው ኤችቲኤምኤል 5 ለማለት ነው። ኤችቲኤምኤል የሚለው ኤችቲኤምኤል መሆኑን ለማሳየት ነው። ሄድ አለ። ሄድ ላይ ታይትል ይገባል። ሌሎች የሚገቡ ነገሮች አሉ። ታይትሉ ምን አሉ? ሄዲንግ ኤግዛምፕል አለው። እዚህ ጋር እንደምታዩትም ሄዲንግ ኤግዛምፕል ብሎታል ማለት ነው። ቦዲ ውስጥ ደግሞ ምን አለ? እዚህ ጋር ቴክስት ቦክሱ ላይ ሪች ቴክስት ቦክሱ ላይ እንደምታዩት የክሮም እዛ ውስጥ ላይ ምን ጽፈው ነው። ስለዚህ ዚስ ሄዲንግ 1 ዚስ ሄዲንግ 2 የሚሉት እዚህ ውስጥ ነው የተጻፈ ማለት ነው። ስለዚህ ይሄን መጻፍ እንጀምራለን። ለመጻፍ ላንጉጅን እንምረጥ። እዚህ ጋር ኤችቲኤምኤል የሚላለ እንምረጥ። ከዛ መጀመሪያ ኤችቲኤምኤል 5 መሆኑን ማሳወቅ ስላለብን ቃል አጋኖ አድርገን ከዛ ዶክ እንበልና ከዛ ታይፕ እንላለን። ዶክ ታይፕ ከዛ ኤችቲኤምኤል ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ኤችቲኤምኤል ትጀምራላችሁ። በስሞል ብትጽፉት የተሻለ ነው። እንደ ስምምነት ነገር ነው መሰለኝ በስሞል ቢጻፍ አሪፍ ነው። ከዛ እዚህ ጋር ታይትሉን ጽፋላችሁ። መጀመሪያ ሄድ ትላላችሁ። ከዛ ውስጥ ነው ታይትሉ የሚሆን። ስለዚህ ጋር ሄድ አልኩት። ሄድ እና ቦዲ ልክ እንደ ወርድ ላይ እንደምናውቀው ማለት ነው። ስለዚህ እዚህ ጋር ሄድ አልኩት። ከዛ ከሄድ ውስጥ ደግሞ ምን አለ? ታይትል አለ ማለት ነው። ስለዚህ ታይትልን መጻፍ ጀምራለሁ። ታይትል ከዛ እዚህ ጋር መዝጋቴን እንደረሳ። ከዛ እዚህ ጋር ምን ልበለው? ፑት ዮር ዌብ ታይትል ሂር አልኩት ማለት ነው ታይትሉን። ከዛ ደግሞ እዚህ ጋር ልክ አሁን ይሄ ቦዲ እና ሄዲንግ ልክ እንደ ሲቪሊንግ ስዋቸው ኤችቲኤምኤል እንደ ፓረንት ማለት ነው። ስለዚህ ቦዲው እና እንትኑ አንድ አይነት እንትን ነው የሚኖራቸው፣ ወደ ውስጥ የሚገቡ እኩል ነው። አራት ነው ስፔስ እየሰጧቸው ያለ ኮዴ እንዲነበብ ነው። እንደዚህ ማድረግ ልክ እንደ ሲሻፕ ሲ++ ላይ ራሱ አራት ነው ወደ ውስጥ የሚያስገባ በዛ መሰረት ማለት ነው። ስለዚህ አሁን እንትኖች ማለት ነው የምድር የሚባሉት አይዲ ኢንቴግሬትድ ዴቨሎፕመንት ኢንቫይሮንመንቱ እንደዛ እንደሚያደርግላችሁ ማለት ነው። ከዛ እዚህ ቦዲ ላይ የምንጽፈው ምንድነው? እዚህ ጋር ኤች እንላለን። ለሁሉም ስለሆነ የጋራ የሆነውን መጀመሪያ እንጻፍ። ዚስ ኢዝ ሄዲንግ እንባል። ዝም ብለን ሄዲንግ ዋን አንልም። አሁን ሄዲንግ ከዛ እዚህ ጋር ስንት ነው? አንድ ሰርተናል። ስንት ይቀረናል? 6 ናቸው። በአጠቃላይ 6 ብቻ ናቸው። ስለዚህ 5 እንትን እንላለን ማለት ነው። እሺ ከዛ እዚህ ጋር ዋን እንበለው። እዚህ ጋር ቱ እንበለው። እዚህ ጋር 3 እዚህ ጋር 4 እዚህ ጋር 5 እዚህ ጋር 6 እንበል። እዚህ ጋር እንደዚህ እናድርግና ኮንትሮል+Z እንደዚህ እንበልና ኮፒ እናድርጋት። እሺ ኮፒ ከምናደርገው ቀንተውና ከዚህ ጋር /2 /3 /4 /5/6 ማለት ነው። ከዛ እዚህ ጋር ዋን እንበለው። እዚህ ጋር 2 እዚህ ጋር 3 እዚህ ጋር 4 እዚህ ጋር 5 እዚህ ጋር 6 ይሆናል ማለት ነው። ከዛ ሴቭ ማድረግ ነው የሚጠበቅብን። ከዛ ሴቭ ስናደርግ ምን እንበለው? 4.html እንበለው። ፓዙን ራሳችሁ መስጠት ትችላላችሁ። ከዛ እኔ ከዚህ በኋላ ሁሌ ኤችቲኤምኤል ነው የምል፣ እናንተ ኤችቲኤም ብላችሁ መሰየም ትችላላችሁ። ከዛ በኋላ እዚህ ውስጥ ገብተን 4 እንከፍተዋለን ማለት ነው። ያው እንደምታዩት ዚስ ሄዲንግ 1 ዚስ ሄዲንግ 2 3 4 እያለ
ይወርዳል ማለት ነው። እሺ አሁን ደግሞ ምናይ ምንድነው ፓራግራፍ የሚለውን ነው። ፓራግራፍ ዘ ፓራግራፍ ታግ ኦፈርስ ኤ ዌይ ቱ ስትራክቸር ዮር ቴክስት ኢንቱ ዲፈረንት ፓራግራፍስ። ፒ ፓራግራፍ ቴክስት ዘ ብሮሰር ፑትስ አስ መኒ ወርድስ ኦፍ ዘ ፓራግራፍ ኮንተንት አስ ዊል ፊት ኢን ኢች ላይን ብሬክስ ኢግኖርድ ማለት ነው። ይሄ ልክ እንደ እንትን ነው የሚያደርገው። ይሄ እስከሚችለው ድረስ ይጽፍልናል ማለት ነው። ከዛ ላይን ብሬክ ያደርጋል እንጂ ዝቅ ዝቅ ብናደርገው ራሱ እሱ ያስተካክለዋል። እስኪ እንሞክረው። አሁን እዚህ ጋር እነዚህን እንትን እንበላቸውና ኮፒ እናደርጋቸውና ኮንትሮል ፕለስ ሲ ከዛ ኒው እንበልና እዚህ ጋር ኮንትሮል ፕለስ ቪ ብለን ከዛ ቋንቋውን እንምረጥ ኤችቲኤምኤል። ይሄንን ኖትፓድ እንትን ላይ ቴሌግራም ቻናል ከታች ያለ ሊንኩ እዛ ላይ እንትን ላችኋለሁ። ኖትፓድ ፕለስ ፕለስን እዛ ላይ ኢንስቴል ዳውንሎድ አድርጋችሁ ከዛ ኢንስቴል ማድረግ ትችላላችሁ ማለት ነው እና መጠቀም ትችላላችሁ። ከዛ እዚህ ውስጥ ያለውን ወደ ምን እንቀይረው ማለት ነው? ወደ ፓራግራፍ እንቀይረው ማለት ነው። ፓራግራፍ እንዴት ነው የሚጻፍ? ፒ እንላለን። ከዛ ክሎዚንግ ታጉ ደግሞ ስላሽ ፒ ማለት ነው። ከዛ እዚህ ጋር ለምሳሌ ሃይ ፍሬንድስ ጻፍ እንደዚህ ነው። እሺ ፍሬንድስ እንደዚህ አይደለም መሰለኝ። ተው ይሻለኛል እንደዚህ። ሃይ ፍሬንድስ ፋይን። እሺ አሁን ይሄንን እንትን በለው ሴቭ እናድርግና ፋይል ሴቫስ ብለን 5 እንበልና ዶት ኤችቲኤምኤል ከዛ ሴቭ እናድርገው። ከዛ እዚህ ጋር ከፍተን እንትን እንበለው ማለት ነው። እዚህ ጋር እንደምታዩት ወደ ታች አድርጌ የጻፍኩትን ወደ ላይ ያደርገልኝ ማለት ነው። በአንድ ዝም ብሎ ጻፈው ማለት ነው። ይሄንን ማስተካከያ ያለው እሱን እናያለን። ሌላ ደግሞ ምን ምንድነው እንትን ነው ይሄ እዚህ ጋር ፓራግራፉም እንደዚሁ በመካከሉ ላይን አለ። አንድ ላይ እንደምታዩት ብሬክ እናያለን ማለት ነው። ብሬክ የምንለው ኢንላይን የምንለው ነው። ኢንላይን ታግ የምንለው ነው። ኢንላይን ታግ የምንለው ታይታችሁ እንደሆነ አሁን ሄዲንግ ላይ ሄዲንግ1 ብሎ ስላሽ ኤች2 ስላሽ ኤች3 ስላሽ ኤች1 ነው የሚባል። እዚህ ጋር ግን ብሬክ ብሎ ነው ስላሽ ነው የሚለው ማለት ነው። እችን ስላሽ ብትተውትም ብሬኩን ይሰራል ግን መደረግ አለባት። ኤኒቲንግ ፎሎዊንግ ኢት ስታርትስ ፍሮም ኔክስት ላይን ዚስ ታግ ኢዝ አን ኤግዛምፕል ኦፍ ኢምፒቲ ኤለመንት ዘ ብሬክ ታግ ሀዝ ስፔስ ቢትዊን ዘ ካራክተር ቢአር ኤንድ ዘ ፎርዋርድ ስላሽ በመካከላቸው ስፔስ አለ ማለት ነው። ስለዚህ እንደተባለው ብንጽፍ ይሻላል ነው እንጂ ቢአር ብትሉት ለራሱ ስራውን ይሰራላችኋል። ስለዚህ አሁን እኔ ቅድም እምቢ ያለኝን አሁን ብሬክ ላይን ጨምሬ እንትን እንዲሰራልኝ ያደርገዋለሁ ማለት ነው። ስለዚህ ጋር ቢአር ላለው ከዛ ስፔስ አድርግና ስላሽን እጽፋለሁ። አንድ ጊዜ ይሄን ከጻፍኩ ድጋሚ መጻፍ የተጠበቅብኝ ኮንትሮል ፕላስ ሲ ብዬ ኮንትሮል ፕላስ ቪ እላለሁ ማለት ነው። ለታችኛው አያስፈልገውም። ስለዚህ እቺን ሴቭ ብቻ ነው ማለት የሚጠበቅብኝ። ከዛ እዚህ ጋር ክሮም ውስጥ ሪፍሬሽ ነው የምትሉት ወይም ደግሞ ራን ካላረገ እንደገና ከዚህ ትሉታላችሁ። አሁን ግን በመካከላቸው ማለት በአዲስ ላይ እናደርጋለን ማለት ነው። ከዛ ደግሞ ሌላ የምናየው ምንድነው ሴንተሪንግ ነው። ዩ ካን ዩዝ ሴንተር ታግ ቱ ፑት ኤኒ ኮንተንት ኢን ዘ ሴንተር ኦፍ ዘ ፔጅ ኦር ኤኒ ቴብል ሴል ማለት ነው። ስለዚህ አሁን እዚህ ጋር ሴንተር ማድረግ ከፈለኩ ከነዚህ ከመካከሉ አንዱ ሰዓታችን አለቀ እያለ ነው። ሴንተርን ብቻ አይተን ይበቃናል። እና አሁን እዚህ ጋር ለምሳሌ ሴንተር ማድረግ ከፈለኩ አንዷን ብቻ እችን ብቻ ሴንተር ማድረግ ፈለኩ እችን ኢዝ ኤቭሪቲንግ ኦኬ የምትለዋን ብቻ ሴንተር ማድረግ ከፈለጋችሁ እዚህ ጋር ሴንተር ከዛ መዝጋት ይሄን ኮፒ ትሉትና ኮንትሮል ፕላስ ሲ ከዛ እዚህ ጋር ስላሽ ትሉና ኮንትሮል ፕላስ ቪ ከዛ ሴቭ ታደርጋላችሁ ማለት ነው። ከዛ እዚህ ጋር ቅድም ያልኳችሁ ሪፍሬሽ ማለት ነው። ስለዚህ እዚህ ኤቭሪቲንግ ኦኬና አሪፋይን እንትን አደረገው። ለምን አሪፋይንን አብሬ ስላካተትኳት ነው እኔ የፈለኩት ብቻ እንዲያደርግልኝ ነው። እዚህ ጋር ያለው ላይን አያስፈልግም። ስለዚህ ቢኖርም ችግር የለውም ግን
ስለዚህ አሁን አሪፍ ነው የምትለት ወደ ቀደመው ቦታ ትመለሳለች። እዚህ ኤቭሪቲንግ ኦኬ መሀል ላይ ይሆናል ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ ሼር አድርጉት። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። ሰብስክራይብ ማድረጉ እንዳትረሱ፣ እንዲሁም የደወሏን ምልክት ተጫኗት። ሰላሙን